የኪራይ አህያ ንግድ ጀምረው ቢሊየነር የሆኑት ኢትዮጵያዊ ሰላም ሰላም የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እንደምን ቆያችሁልን? በዛሬው ፕሮግራማችን የምናቀርብላችሁ ሀገራችን ኢትዮጵያ ካፈራቻቸው ጥቂት ቢሊየነር መካከል አንዱ ስለሆኑትና ለብዙ ሺ ሰዎች የሥራ እድልን ስለፈጠሩ አንድ ግለሰብ ይሆናል። እኚህ ቢሊየነር ማን እንደሆኑ? አሁን ያሉበት የሀብት ደረጃ ከምን እንደተነሱ? ስለ ግዙፍ ድርጅታቸው ምን ያህል ሰራተኞች እንደሚያስተዳድሩ? አሁን ያላቸው ካፒታል ምን ያህል እንደሆነና ስለ ቢሊየነሩ አስገራሚና አሳዛኝ የህይወት ገጠመኞችን የምንነግራችሁ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ሀገራችን ኢትዮጵያ ቁጥራቸው በርከት ያሉ ባለጸጎችና ሀብታሞች ብዙ ቢሊየን ብሮችን የሚያንቀሳቅሱ ኢትዮጵያውያን ይገኛሉ። እኚህ ቢሊየነሮች ለበርካቶች የሥራ እድልን ከመፍጠርም አልፎ ለሀገራችን ኢትዮጵያ ከመንግስት ጎን በመቆም የተለያዩ ዘርፈ ብዙ ሥራዎችን እየሰሩ ይገኛሉ። ለምሳሌ በቱሪዝሙ ዘርፍ፣ በግንባታዎች፣ በኢንዱስትሪው፣ በንግዱ ዓለም፣ በግብርናው ዘርፍና በሌሎችም ዘርፍ ለሀገራችን ኢትዮጵያ እድገት የበኩላቸውን ሚና እየተጫወቱ ይገኛሉ። እኛም ታዲያ በዛሬው ፕሮግራማችን ሀገራችን ኢትዮጵያ ካሏት ቢሊየነሮች መካከል አንዱ ስለሆኑት ግለሰብ የምናስቃኛችሁ ይሆናል። አቶ ተኩማ ፍጤ ይባላሉ። ተወልደው ያደጉትም በምዕራብ ሸዋ ዞን በባኮ ትቤ ወረዳ ቦኖ በመትባል በትንሽዬ የገጠር መንደር ውስጥ ነው። ተኩማ በልጅነቱ እንደማንኛውም የገጠር ልጅ ለቤተሰቦቹ ከብት ሲጠብቅ ኖሮ እድሜው ለትምህርት ሲደርስም ወደ ትምህርት ቤት ገባ። ነገር ግን ተኩማ ትምህርት መማር ግድ ሆኖበት እንጂ ነፍስ ካወቀ ጀምሮ በአይምሮ ውስጥ የሚመላለሰው ነገር ቢኖር የንግድ ስራ ነው። ታዲያም የንግድ ስራውን የጀመረው የ7ኛና የ8ኛ ክፍል ተማሪ ያለ ነበር። በዚያን ጊዜ አህያ ተከራይቶ ከገጠር ወደ ከተማ እህል በማመላለስና በመሸጥ ነበር ወደ ንግዱ ዓለም በሰፊው የገባው። ከከተማ ሲመላለስ ደግሞ እንደ ጋዝ፣ ዘይት፣ ጨው፣ ቡና የመሳሰሉትን ነገሮች በመግዛት ወደ አካባቢው አምጥቶ መሸጥ ጀመረ። በውስጡ ትልቅ ራዕይ ስለነበረው ጠንክሮ በመስራት ራሱንም ቤተሰቡንም መለወጥ እንዳለበት ያምን ነበር። እንዲህም እያለ ለሁለተኛ ደረጃ ትምህርት ወደ ወረዳ ከተማ በመጣበት ጊዜ ይበልጡኑ እየጠነከረ ራሱን መቻል ጀመረ። በዚያን ጊዜ ከቤተሰቦቹ ተለይቶ ብቻውን ይኖር ስለነበረ የሚያስፈልጉትን ወጪዎች ከመሸፈንም አልፎ ቤተሰቦቹንም መርዳት የቻለበት ጊዜ ነበር። ከጊዜ በኋላ ግን አንድ አዲስ ሐሳብ በአይምሮ ሽዋለ። እሱ የንግድ ፍቃድ አውጥቶ መስራት የሚል ነበር። ከዚያም ወደ አምቦ አካባቢ ሄዶ ያገለገሉትን ግዚያቸው ያለፈባቸው መጻፍት ለመግዛት የሚያስችለውን የንግድ ፍቃድ አወጣ። በዚህ መሰረትም ያገለገሉትን ወረቀቶች ሰብስቦ ለፋብሪካ ማቅረብ የሚያስችለውን ንግድ ጀመረ። ያገለገሉ መጻፍትን በየትምህርት ቤቱ እየዞረ መግዛት ጀመረ። ታዲያም ተኩማ ይህንን ፍቃድ በሚያወጣበት ሰዓት በባንክ የቁጠባ ሂሳብ ደብተሩ ላይ የነበረው 72 ብር ብቻ ነበር። ከዚያም በኋላ መጻፍ የተባለ አሊያም ያገለገለ ወረቀት ካለበት ዞሬ ያልሰበሰብኩት የኦሮሚያ ዞን የለም ይላል አቶ ተኩማ። ይህንን የሚሰበስበውን ወረቀት ደግሞ ለወረቀት ፋብሪካዎች ያስረክባል። እነዚህ ያገለገሉ መጻፍትን ሰብስቦ መሸጡ ጥሩ ገቢ ቢያስገኝለትም ነገር ግን ቀጣይነት ያለው ስራ ስላልነበረ ሌላ የንግድ ሐሳብ ማሰላሰል ጀመረ። በዚህ መሰረትም ቀጥሎ የጀመረው ስራ ያገለገሉ ብረታ ብረቶችን መሰብሰብ ነው። በተለያዩ የገጠር አካባቢዎች በመዞር ከገበሬዎች ላይ አሮጌ በርሜሎችን፣ የተሰባበሩ መጥረቢያዎችንና የመሳሰሉትን ማሰባሰብ ጀመረ። እነዚህ ያሰባሰባቸውን ብረታ ብረቶችን የሚያቀርበው ደግሞ ለአቢሲኒያ ብረታ ብረት ፋብሪካ ነው። ታዲያ ይህ የወዳደቁ ብረታ ብረቶችን የማሰባሰብ ስራ ከሌሎች የተሻለ ስለነበረ ጥሩ ገቢ የሚባል ማግኘት ጀመረ። ይሁን እንጂ ተኩማ አዳዲስ ነገሮችን መስራት ማወቅ ስለሚፈልግ አሁንም ሌላ ተጨማሪ ስራ ማሰብ ማሰላሰል ጀመረ። ከዚያም በአይምሮ የመጣለት ነገር የኤጀንሲ ስራ ነው።
بزي يسرا زرفم ينقد فقاد بماوطات ود سراو غبا نغر كن بمجمريا سلا ايجنسي بزو قت عل نبروم نبر سلا اسراروم لماوق ود 3 عامات فجتوبتال بمجرشا كن تساكتولت باديس اوبا وست ايجنسي سرا فقاد ماغنيت شلوال كزيام بهولتو سراوج سكيتا ما مهوني تشالسيون لبركاتا زيغوچم يسرا ادلن مفطر شلوال يي ايجنسي سرا بوكيلنت لدرجتوچ سراتانيا ماقرب نبر لمثاليم طبقا يزدات سراتانيا نا يمساسلو تگنيبتال بمهونو ميسرا وسبسبنا كبار نبر بتلييم كگتر ود اديس اوبا يمتو سوچ انداندوچو قوانقوا سلمايچو يچگرالو كتمام لململمد يميچگرو سوچم نبرو يلالو بيليينرو يونينجي بالفوت 12 عاماتات است كتلايو بوتا لمتو ل 32000 سوچ يسرا እድልን እንዲያገኙ አድርጋለው ይላሉ አቶ ተኩማ ከነዚህ መካከል 8500 የሚሆኑ በራሱ ድርጅት ውስጥ ተቀጥረው ደሞዝ የሚከፈላቸው ሰራተኞች ናቸው ለትምርት ወደ ውጭ ሀገር ይሄዱም ጭምር ይገኙበታል ባሁን ጊዜም ድርጅቱ 29 ፍቃዶች አሉት ከነዚህ መካከል 18 ፍቃዶች ከውጭ ሀገር እቃዎችን የሚያስገቡበት ሲሆን 11 ፍቃዶች ደግሞ በሀገር ውስጥ የተለያዩ ስራዎችን የሚሰሩበት ነው በተጨማሪም አቶ ተኩማ ትላልቅ የሀገር ጨረታዎች ላይም ይሳተፋሉ ባሁን ሰዓትም ሁለት ትላልቅ ድርጅቶች አሉት እነዚህ ድርጅታቸውም TFG General Trading እና ተኩማ General Trading ይባላሉ። እንዲሁም በአዲስ አበባ ከተማ ውስጥ የተለያዩ የህንጻ ግንባታ በማካሄድ ላይ ይገኛሉ። ቢሊየነሩ ይሄንን ስናደርግ ግን አንዲት ካሬ ሜትር እንኳን ከመንግስት አልተሰጠንም ሁሉንም በራሳችን ገንዘብ ገዝተን ነው የምናለማው ይላሉ። በአሁን ሰዓት ያላቸውም ሀብት የተለያዩ ግንባታዎችን ጨምሮ በባንክ ያለው ገንዘብ ተደምሮ ቢያንስ 5.5 ቢሊየን ይጠጋል። በቋሚነት ለ8500 ሰራተኞች ደሞዝ ይከፍላሉ። አቶ ተኩማ ከሌሎች ባላፍቶች ለየት የሚያደርጋቸው ምንም አይነት ገንዘብ ከባንክ ተበድሮ አለማውቃቸው ነው። ይሄ ያለኝ ሀብት የራሴ ብቻ አይደለም የሰራተኞችና የህዝብ ነው የሚሉት ቢሊየነሩ አቶ ተኩማ በአመት ወደ ሚሊየን ብር የሚቆጠር ለተለያዩ ወገኖች ድጋፍ አደርጋለሁ ይላሉ። ባሁን ጊዜ በባኮ ገጠር የጀመርኩት ስራ ተስፋፍቶ ዱባይና አሜሪካ ደርሷል ብለዋል። የዚህ ቢሊየነር እቅድም አሁን ያለውን ሀብት በትሪሊየን እንዲደርስ ማድረግ ሲሆን በዘመናቸው ብዙ ጣውረድን ያዩ ቢሊየነሩ መንገድ ዳር ያደርኩበት ጊዜም ነበርም ይላሉ። ቢሊየነሩ በማደግ ላይ ላሉ ወጣቶች ምንም አይነት ስራ መናቅ የለባቸውም ይላሉ። ሀብት ማፍራት በሂደት የሚመጣ ስለሆነ በአንዴ ለምን ሀብታም አልሆንኩም ብሎ ተስፋ መቁረጥ የለባቸውም ይላሉ። ቢሊየነሩ እኔ ንግድ በጀመርኩበት ሰዓት ካምቦም ሆነ ከአዲስ አበባ ምንም ዘመድ አልነበረኝም አዲስ አበባ መጥቼ አልጋ ከፍዬም የማድርበት በማጣቴ መንገድ ላይ አድር ያቃለው ከስር ያለው ብዬ ተስፋ ቆርጬ አላቅም የሚሉት ቢሊየነሩ እኔ የገጠር ልጅ ዛሬ በአምቦና በአዲስ አበባ ብቻ ሳይሆን በተለያዩ የዓለም ከተሞች በመዘዋወር እቃዎችን ገዝቼ ወደ ሀገሬ አስገባለሁ ለዚህም ያበቃኝ ትግስትና ተስፋ አለመቁረጤ ነው ይላሉ። ውድ ቤተሰቦቻችን እንደ ሀገራችን ኢትዮጵያ በማደግ ላይ ላሉ ሀገራት እንደ አቶ ተኩማ ያሉ ቢሊየነር ሰዎች መኖራቸው ለሀገሪቷ እድገት ትልቅ ጠቀሜታ አለው። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርም የሚያዝናናና የሚያስተምር እንዲሁም ደግሞ ለእናንተ ይጣቀማሉ ብለን አሰምናቸው መረጃዎች ይዘላችሁ እንቀርባለን። ቪዲዮውን ላይክ ቻናሉን ሰብስክራይብ በማድረግ የደውል ምልክቱን መጫኑን እንዳይረሱ። በቀጣይ ቪዲዮስ ከመንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልን።